ሰላም እንደምን አላችሁ ተመልካቾቼ እንዴት ናችሁ? እንኳን በሰላም መጣችሁ። አዲስ ከሆናችሁ ስሜ ለምለም ይባላል። ዛሬም እንደተለመደው በአዲስ ስራ መጥቻለሁ። እዚህ ጋር እንደምታዩት ቆንጆ የሆነ የፓይናፕል ቢራ በቤታችን ውስጥ እንዴት አድርገን እንደምንሰራ ነው ማሳያችሁ ዛሬ። እንደምትወዱት ተስፋ አደርጋለሁ። አሁን እንግዲህ ወደ አሰራሩ ሄዳለሁ። አብራችሁ ቆዩ። ያው እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች በሙሉ አዘጋጅቻለሁ። በጣም በቀላሉ በቤታችን ውስጥ ልናገኛቸው በምንችላቸው ነገሮች ነው የምናዘጋጀው። አናናስ፣ ዝንጅብል፣ ቀረፋ፣ እርሾ ድራይ ይስት ማለት ነው፣ ብራውን ሹገር እና ማር ነው የምንጠቀመው። ስኳር የምትጠቀሙት ብራውን ቢሆን በጣም ይመረጣል፣ ከዚህ የደመቀ ከለር ካለው ማለት ነው። ምክንያቱም የቢራውን መልክ ቆንጆ አድርጎ ያሳምረዋል። እና እኔ የምጠቀመው 1 ከግማሽ ኩባያ ስኳር ነው የምጠቀመው። ሁለቱም እናንተ መጠቀም ትችላላችሁ ጣፈጥ የሚል ከወደዳችሁ ማለት ነው። እንግዲህ አሁን ወደ አሰራሩ ስንሄድ ያዘጋጀሁት እቃ ላይ ውሃ ጨምራለሁኝ። ውሃ መጨመረው መጀመሪያ ለምንድነው ስኳሩን ለማሟሟት እንዲጠቅመኝ ማለት ነው። እና 1 ከግማሽ የሚሆነው ስኳር እና ከዛም ደግሞ ግማሽ ኩባያ የሚሆን ማር ጨምርና ከዛ በማማሲያ ማለት ነው እንጨት ማማሲያ በተጠቀሙ በጣም ይመረጣል። ብዙ ለወጥ ምናምን ያልተጠቀማችሁበት ማማሲያ ማለት ነው። በሱ በደንብ አድርጌ ስኳሩን ሁሉን ነገር ከመጨመሬ በፊት ስኳሩን አሟሟዋለሁ ማለት ነው። እዚህ ጋር ደግሞ ሳልነግራችሁ ማለፍ የማልፈልገው ነገር ምንድነው፣ መስሪያው በጣም መጠንቀቅ አለባችሁ። ጠርሙሱ ፈርመንት ለማድረግ የተዘጋጀ ጠርሙስ መሆን አለበት፣ ወይም ደግሞ የሆነ ጠንካራ ላስቲክ አለ አይደለ፣ ልክ አይነት ላስቲክ ጠንካራ ላስቲክ እሱ ቢሆን ይመረጣል። ካልሆነ በኋላ ምንድነው ችግር የሚያመጣው፣ ፈርመንት ሲያደርግ በኋላ እፍን ብሎ ከተዘጋ ሊፈነዳ ስለሚችል በጣም መጠንቀቅ አለብን ማለት ነው። ከዛ ያዘጋጀሁትን አሁን ግብአቶች መከታተፍ ጀምራለሁ። ዝንጅብል ያው ብዙ መጨመር ስላልፈለኩ ነው። በጣም ብዙ ከጨመራችሁ ያው ስፓይሲ ስለሚሆን ነውና እናንተ ስፓይሲ ከፈለጋችሁ በርከት አድርጋችሁ መጨመር ትችላላችሁ። መላጥም ማያስፈልግም፣ ዝም ብላችሁ መጨመር ትችላላችሁ ማለት ነው። ያው ጎረድ አድርጋችሁ ወይም ደግሞ ጨቅጨቅ አድርጋችሁ መጨመር ትችላላችሁ። አናናሱንም መላጥ አይጠበቅባችሁም። እንደውም ለጣጩ ፈርመንት ለማድረግ ቶሎ ፈርመንት እንዲያደርግ ይረዳዋል ስለሚባል መላጥ አይጠበቅባችሁም። ዝም ብላችሁ ብቻ የቆራርጣችሁ መጨመር ነው። ግን ስትቆራርጡ መሃሉ ላይ ያለውን ግንድ ብታወጡት ይመረጣል፣ ምክንያቱም መጠጡን እንዳያቆመጥጥብን ማለት ነው። የመጀመሪያ ጊዜ ይሄንን ቢራ ስሰራ ምን ሆንኩ መሰልኳችሁ፣ ከሰራው በኋላ ከጨረስኩ በኋላ ከ3 ቀን በኋላ አጥልለን ፍሪጅ ውስጥ እንከተውይለ። በዛን ሰዓት ያዘጋጀው ጠርሙስ አልነበረኝምና በላስቲክ በውሃ መጠጫ ላስቲክ አንቆርቁሬ ፍሪጅ ውስጥ አስቀመጥኩትና ከ30 ደቂቃ በኋላ ሳየው ላስቲኩ በቃ ወጥርጥር ብሏል፣ ማለት ሊፈንዳው ደርሷልና ከፍሪጅ አወጣሁትና ያው ጠርሙስ አዘጋጅቼ እሱ ላይ ለገለበጠው ስከፍተው ልክ እንደ ሻምፓኝ ነው ቷ ብሎ ጣራ ላይ ነው የደረሰውና በጣም ደንግጬ ልብሴ ሁሉ ነው እንዳለ ያበላሻሸኝና እንደዚህ እንደሚሆን አላቅም ነበርና በጣም መጠንቀቅ አለባችሁ። ሳታስቡት ብትከፍቱት ፊታችሁ ላይ አይናችሁ ላይ ችግር እንዳያመጣ ጥሩ የሆነ ነገር ኢንስቴድ ኦፍ ፕላስቲክ የሆነ ነገር ከመጠቀም ጠርሙስ የሆኑ ነገሮችን ብትጠቀሙ ይመረጣል ለማለት ብዬ ነውና ያው እንዳያችሁት አሁን ፓይናፕሉን በትንሹ ቆራርጬ ጨምሬዋለሁ። ሩብ የሚሆነውን ፓይናፕል ምንድነው ማደርገው፣ ልጣጩን ልጠውና እንደዚህ አድርጌ ልጠውና ከዛ በውሃ ጨምሬ በጁስ ማሽን መትቼው እዛ ውስጥ ጨምሯለሁ ማለት ነው። ለምን ያው የፓይናፕሉ ጣዕም በደንብ እንዲወጣ ማለት ነው፣ በደንብ እንዲሰማ ማለት ነው።
እና የተጠቀምኩት አንድ ፓይናፕል፣ አንድ ከግማሽ ስኳር እና ግማሽ የሚሆን ከዛም በላይ ሊሆን ይችላል ማር እስካሁን የተጠቀምኩት እሱ ነው። እና አንድ አናናስ የተጠቀምኩትን ሁሉ በዲስክሪፕሽን ቦክስ ላይ አስገባላችኋለሁ። ያው እንዳልኳችሁ የላጥኩትን የጁስ ማሽን ውስጥ ተጨምረውና ከውሃ ጋር እንደ ጁስ መትቼው እጨምረዋለሁ ማለት ነው። እንደ እቃችሁ መጠን ማለት ነው። ትልቅ እቃ ካላችሁ እኔ ከጨመርኩት 2 ፓይናፕል ስኳሩን በርከት አድርጋችሁ መጨመር ትችላላችሁ። እኔ ግን ላለኝ እቃ 136 አውንስ የሚሆን ውሃ ነው የሚፈልገው፣ ከዛ በላይ አይደለም። እንዳልኳችሁ ማማሲያውን ስትጠቀሙ እንጨት ቢሆን ይመረጣል። እና ልክ እንደመውቀጥ ማለት ነው። እና ከስኳሩ ማሩን ሁሉን ነገር አንድ ላይ ታደባልቁትና አሁን ደግሞ የጨመርኩት ሲናመን ነው። እሱም ኦፕሽናል ነው። ያው ጣዕሙን እንዲያጣፍጠው ለሽታው ቆንጆ እንዲያደርገው ነው የጨመርኩት። ከዛ ሁሉን ነገር ከደባለቅን በኋላ ውሃውንም የሚያስፈልገውን ከጨመርን በኋላ በመጨረሻ አንድ የሻይ ማንኪያ እርሾ ድራይ ይስት ማለት ነው እሱን እንጨምራለን። ከዛ በደንብ ከደባለቅ ነው በኋላ ግጥም አድርገን መዝጋት የለብንም። ዝም ብለን ዝግት ነው የምናደርገው። እንደዚህ ግጥም አድርጌ ከዘጋሁት ቅድም እንደነገርኳችሁ ፈርመንት ሲሆንና ሲንተከተክ ሊፈነዳ ይችላልና ምንድነው ማደርገው ላስቲክ ላስቲክ አለ አይደለ? እሱን እንደዚህ አድርጌ አስገባዋለሁ። ይሄ ለምንድነው የሚጠቅመው? መተንፈስ በሚፈልግበትና በሚንተከተክበት ጊዜ ልክ ሊፈነዳ በሚል ጊዜ ወደ ላይ ስለሚመጣ አየር ይገባውና አያፈነዳውም ማለት ነው። ይተነፍሳል ማለት ነው። እንደ ማክሳት ማለት ነው። ስለዚህ ላስቲክ እንደዚህ አድርጌ አስቀምጣለሁ። ላስቲክ ከሌላችሁ አለመዝጋት ነው፣ ግጥም አድርጎ አለመዝጋት ነው። ከዛ ካቢኔት ውስጥ እናስቀምጠውና ከዛ ከአንድ ቀን በኋላ ይሄንን ይመስላል። ያው እንደምታዩት ፈርመንት እያደረገ እየተንተከተከ ነው ያለው። የሚገርም ነው አይደል? በአንድ ቀን ውስጥ እንደዚህ መንተክተክ መቻሉ እና በ12 ሰዓት አንዴ ማማሰል አለባችሁ፣ ጠዋትና ማታ ማለት ነው። ግዴታ ነው። በደንብ ማማሰል አለባችሁ። ያው እንደምታዩት እዚህ ጋር ያው ሲንተከተክ ሁሉ ታዩታላችሁ። በደንብ ነው የሚፈላ ያለው። ይሄ ማለት አንድ ቀን ነው እና ውጭ የምናስቀምጠው ለ3 ቀን ማለት ነው። እና ከ3 ቀን በኋላ 4 ቀንና 5 ቀን የምታቆዩት ከሆነ ያ አልኮሆል ሌብሉ ሞር ጠንካራ ስለሚሆን ብዙ ባታስቀምጡት ይመረጣል እላለሁኝ። ከዛ ከድኜ መልሼ እንደገና አስቀምጠዋለሁ። አያችሁ እንዴት እንደሚንተከተክ። ከዛም ደግሞ እንደገና በሁለተኛው ቀን እንደገና ያው ይሄንን ይመስላል። አሁንም በተመሳሳይ መልኩ በሁለተኛው ቀንም ያው እየተንተከተከ ነው። እንደውም ከአንደኛው በደንብ የባሰ አረፋ ሁሉ አለውና የሚገርማችሁ ነገር ቤት ውስጥ ሁሉ ስትገቡ ልክ በአገራችን እንዴት ነው ድግስ ሲኖር ቤት ሁሉ ጠጅ ጠላ ቢራ ይሸት ይላል። ልክ እንደዛ ነው ቤቱ የሚሸተውና ያው እንግዲህ በሁለተኛው ቀን ይሄ እንደዚህ ሆኗል።
በሶስተኛው ቀን ያው እንደዚህ ሆኖ ጨርሰናል ማለት ነው። አሳያችኋለሁ እንዴት እንደሚሆን። ከዛ ያው ማጥለል ጀምራለሁ። እና ከ3 ቀን በላይ ካስቀመጣችሁት እንዳልኳችሁ የአልኮል ሌቭሉ በጣም ሃይ ስለሚሆን ራስ ምታት ምናምን ሊያመጣባችሁ ስለሚችል ከ3 ቀን በላይ ባታቆዩት ይመረጣል። እና አሁን በማጥለያ ካማሰልኩት በኋላ ያው አንድ አይነት ማማሰያ ነው የተጠቀምኩት። ይሄን ማማሰያ ብዙ ጊዜ ለምግብ ለወጥ ምናምን ስለማልጠቀምበት እና አትሊስት ቆንጆ ነው። አያችሁት እንዴት አረፋው ኩርፍርፍ እንደሚል። ከዛ በማጥለያ አጠለዋለሁ ማለት ነው። ከዛ ይሄንን ወደ ዳር አድርግና ድጋሚ ሌላ ጨምራለሁ። እንደዚህ ያጣራሁኝ ሁሉንም ጨርሳለሁ ማለት ነው። ከዛም ደግሞ ያው በደንብ አጣርቼ በወንፊት ጨርሻለሁ። ከፈለጋችሁ በፔፐር ታውል በአንቲ የሚለው ፔፐር ታውል ከጨርቅ አይነት ነውና በሱ አንዳንዴ ይጠቀማለሁኝ። ካልሆነም ደግሞ ስስ ነጠላ ንጹህ ነጠላ ካላችሁ እሱን በሱ መጠቀም ጽድት ብሎ እንዲወጣለን ማለት ነው። ያው ቢራ ስለሆነ ዝም ብላችሁ እንደዚህም ሳታጣሉ መጠጣት ትችላላችሁ፣ በወንፊቱ ብቻ ተጠቅማችሁ ማለት ነው። ግን ያው እኔ ቢራ ነው ብዬ ስላሰብኩኝ በደንብ አድርጌ አጥልዬ አወጣዋለሁ። ብዙ አይነት ፔፐር ታውል ነው ያለውና ባውንቲ የሚለው ፔፐር ታውል ለብዙ ነገር መጠቀም ልክ እንደ ጨርቅ ነው የሚሆነውና ብዙ አይበጣጠስምና እሱንም ራሱ መጠቀም ትችላላችሁ። አያችሁት እዚህ ጋር ራሱ እንትኑ እንዴት እንደሚወጣ። ከዛ በቃ ሁሉንም እንደዚህ ያደረኩኝ አንድ በአንድ አጠለዋለሁ ማለት ነው፣ ጽድት ብሎ እንዲወጣልኝ። አያችሁት ከውስጥ የወጣው ማለት ነው። ያ ፈጭቼ ያስገባሁት ማለት ነው የወጣው እንጂ ዝም ብላችሁ ቆረጥ ብላ አድርጋችሁ የምታስገቡት እንደዚህ ያወጣም ነበር። እና ይሄንን ቦትል ከአማዞን ላይ ነው የገዛሁት። በጣም ርካሽ ነው፣ 14 ብር ነው አራቱን የገዛሁት እና በጣም ነው የሚጠቅማችሁ። እና ለቢራ ለጠጅ እንዲህ ለአንዳንድ መጠጦችም በጣም ጥሩ ነው። በጣም ጥሩ ነው። ፍን አድርጎ ነው የሚዘጋውና እሱን ገዝቼ ትንሽ ተገላግያለሁኝ።
እና እሱ ላይ አንጠፈጥፍና ማለት ያው ከትና ማለት ነው። ያ ከዛ ግጥም አድርጌ ዘግቼ ፍሪጅ ውስጥ ለ2 ወይ ለ3 ቀን ያህል እናስቀምጠዋለን ማለት ነው። የሚገርማችሁ ነገር ቤቱ ሁሉ በቃ መጠጥ ነው የሚሸተው። ላይክ ቢራና ጠጅ ነው የሚሸተውና ብዙ ስራ የማይጠይቅ ጀስት ማጥለያ ላይ ብቻ ነው ትንሽ ሊከብደው የሚችለው እንጂ ሌላው በጣም ቀላል ሁሉንም በቃ መደባለቅ ማለት ነውና እንደዚህ አድርጋችሁ ለበዓል እና አንዳንዴ ደግሞ ሰው ጋር ስትሄዱ እንደ ስጦታ ይዛችሁ ገዝታችሁ መጠጥ ከምትሄዱ እንደዚህ አድርጋችሁ ቆንጆ አድርጋችሁ ጽድት ያለ ስራ ለቤታችሁ ሰርታችሁ ይዛችሁ ሰው ጋር ብትሄዱ ራሱ በጣም ነው ደስ የሚለው። በጣም ነው የሚጣፍጠው። ከልቤ ነው የምነግራችሁ። እና አሁን ይሄንን ለ3 ቀን ፍሪጅ ውስጥ እናስቀምጠዋለን። ለ2 ወይ ለ3 ቀን በደንብ ፈርመንት እንዲሆን ማለት ነው። እንግዲህ አሁን ያው እንደምታዩት ቅዝቅዝ ብሏል እና ከ3 ቀን በኋላ ማለት ነው ያው በ3 ቀኑ ማለት ነው እንግዲህ አብረን እዚህ ጋር እንከፍተዋለን። ጋዙንም ሁሉን ነገር አብራችሁ ማየት ትችላላችሁ። እና እዚህ ጋር ቀርብ ብላችሁ ብታዩት ሲንተከተክ ራሱ ይታያል፣ ሲፈላ ራሱ ይታያል ሲከፍተው ማለት ነው። ያያችሁት ጋዙ ራሱ ይሁት እና ይኸውላችሁ እንደዚህ ነው። ቆንጆ ነው። እንደዚህ አድርጋችሁ ለበዓል ለስጦታ መልኩ እና ሰው ሲመጣባችሁ እንደዚህ በቀላሉ በ3 ቀን ውስጥና በ5 ቀን ውስጥ አዘጋጅታችሁ ማድረስ ትችላላችሁ። ስለ ጊዜያችሁ በጣም ነው የማመሰግነው። ለዛሬ ያሰብኩት ስራ ይሄንን ይመስላል። በሚቀጥለው እስከምንገናኝ እንግዲህ ሰላም ቆዩልኝ።